እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ እነሱ ብዙ ጊዜ ያለው የአማራ አክቲቪስቶች፣ አርቲስቶች አቀሳስረው ወጣቱን ግባ ክተት ብለው ለራሳቸው ወደ አሜሪካ ላሽ ነው የሚሉት። ለምሳሌ ታማኝ በየነ ያቀሳስራል፣ እዛ ቁጭ ብሎ አገር ቤት ገብቶ አቀሳስሮ ወጣ፣ አሁን እዛ ቁጭ ብሎ ያቀሳስራል። የትግራይ አርቲስቶች እነ አብርሃም ገብረ መድህንን ማየት እነ ኢሳያስን ማየት ትችላላችሁ። የጉማ አዋርድ ተሸላሚዎቹን አቀሳስሮ ላሽ የሚባል ነገር የለም። ይገባሉ፣ ገብተው ለወንድሞቻቸው አርአያ ይሆናሉ። ለሚወዱት ህዝብ አካላቸው ከስቶ መልካቸው ጠቁሮ ዋጋ ይከፍላሉ። አንድዬ የሚወዷትን ነፍሳቸውን ለሚወዱት ህዝብ ይሰጣሉ። አርቲስት ማለት ይሄ ነው። በቃ ለኔ አክቲቪስት ማለት ትግራይ ጋር ነው ያለው። አቀሳስሮ ላሽ። ለማንኛውም የትግራዋያን የአሸናፊነት ሚስጥርም ይሄ ነው። ካልገባችሁ አሸናፊ መሆን የፈለገ የእነሱን አርአያ መከተል አለበት። ታዋቂ ሰዎች አታቀሳስሩ፣ ገብታችሁ ትውልዱ እንዲገባ አድርጉ። ፋኖም ጦር ሜዳ ከገባችሁ በኋላ ድንጋይ ስር ተደብቃችሁ ቪዲዮ አትስሩ፣ ተዋጉ። ድንጋይ ስር እየተጠበጠበ ነው፣ ቲዲኤፍ እየተጠበጠበ ነው ይላሉ። አንተ ላይቭ ከብተው ዋ የሚጠበጠበው ማን ነው? እሺ አንተ ላይቭ እየሰራ ነው። ወላይ እስከ 20 የሚጠጉ ፋኖች ድንጋይ ስር ተደብቀው ላይቭ ላይ ናቸው። እዛ ጋ ግን ውጊያ እየተደረገ ነው። ይህ ማለት ምን ማለት መሰላችሁ? ከደቡብ ከኦሮሚያ ከተለያዩ ቦታ ተጎትቶ የመጣው እየተዋጋ ነው። እነሱ ከጀርባ ላይቭ እየሰሩ ነው። ከጀርባ የሚያፈገፍገውን ሊመቱት ከጀርባ ቆመው እየጠበቁ ነው። ግንባር አይገቡም። ለማንኛውም አሸናፊ መሆን የፈለገ እንደ ታማኝ በየነ ሳይሆን እንደ አብርሃም ገብረ መድህን እንደ ኢሳያስ አይነት መሪዎች ያስፈልጉታል፣ አርአያዎች ያስፈልጉታል። እንደ ታማኝማ ለማቀሳሰር እኔም እያቀሳሰርኩ እኮ ነው። አይደለም እንዴ? አቀሳስሮ ላጥ። እንግዳ መጥቷል ማለት ገበያ ነው። አንድ ሁለት አመሩ ሰምተዋል።